ሰላምታ ከሲኒማ ቤት ይደረሳችሁ። አሁን በሲኒማ ቤታችን Gangs of London የተሰኘ የአክሽን ትሪለርና የክራይም ድራማ ዘውግ ያለው ተከታታይ ፊልም የሲዝን 2 የመጨረሻ ክፍል ኤፒሶድ 8 ባጭሩ ይቀርባል። መልካም ቆይታ። ኤሊየት ካስተዳደጉ ጀምሮ እስካሁን የነጣዳ ነው። አባቱም እንዲሁ ድህነትን ያውቃል። በሀብታሞች መጨቆንን ያውቃል። ባለሀብቶች ያሻቸውን እየፈጸሙ በገንዘብ ሲያመልጡ ተመልክቷል። በህይወት ዘመኑ ድሆች ሲማቅቁ፣ ባለጠጎች እንደፈለጉ ሲሆኑ አይቷል። ፖሊስ በነበረበት ጊዜ በገንዘባቸው ከህግ ፈልቅቀው ሲያመልጡ መመልከት አዲስ ነገር አልነበረም ለሱ። ሌላው አዲስ ያልሆነው ነገር ከቀን ወደ ቀን እየጨመረ የሚመጣው ለባለጠጋ ሌቦች ገንዘብና ስልጣንን ተማምነው የወደዱትን ለሚሰሩ ሰዎች ያለው ጥላቻ ነበረ። መጀመሪያ ወደ ስለላ ስራ ገብቶ የዋለሶቹን ቤት ያገኘውም በዚሁ ጥላቻው ነበረ። ኤሊየት የንብረት ድህነት ብቻ ሳይሆን የአእምሮ ድህነትንም ነበር ከአባቱ የወረሰው። እንደ አባቱ ተራ ሰው መቼም ንጉስ ወይም ደግሞ ገዢ ባለስልጣን መሆን እንደማይችል ሲያምን ቢያድግም ግን ከቅርብ ጊዜ ወዲህ ንጉስ መሆንን ይመኝ ጀምሯል። እንደተመኘውም ለንደንን ሲያምሷት ከኖሩ ባለሀብት ገዢዎች እኩል ፉክክሩን ተቀላቅሏል። ኤሊየት የቢሊን ክንድ ቆርጦ ከላከላቸው በኋላ ሾንና ሜሪያን ድንጋጤ ውስጥ ነበሩ። ሾን ካለፈው ኤፒሶድ መጨረሻ በኋላ ከሃዲዋ እናቱ መሆኗን እርግጠኛ በሚባል ደረጃ ይጠረጥራት ጀምሯል። ስለዚህ ምንድነው ያደረግሽው በማለት ጠየቃት። ሜሪያን የልጁ እጅ እስኪቆረጥ ያደረሰውን ሚስጥር መደበቅ ስላልቻለች ሄሮይኑን የዘረፈችው እሷ ብትሆንም ልጇ ይጎዳል ብላ እንዳላሰበች ተሰውቀዋለች። እሷ እንደምትለው የሰረቀችው ሾንን ከኮባ ለመታደግ ነበረ። ሾን ግን እናቱ ይህንን ያደረገችው እሱ ስልጣን ላይ ሲወጣ ማየት እንደማትፈልግ ስለሚያውቅ ያለችውን ሊቀበላት ቀርቶ ሊያያት ፈጽሞ አልወደደም። ይልቁንም አሁን ኤሊየት ጋር ተገናኝቶ ወንድሙን ማስለቀቅ ነበርና አቅዶ ሁለተኛ ሊያያት እንደማይፈልግ ነግሯት ከቤቱ ወጥቶ ይሄዳል። እንደወጣ ወደ ኤሊየት ደውሎ ወንድሙ በህይወት እንዳለ እንዳረጋገጠ ወንድሙን ለማስለቀቅ ኤሊየት የሚለውን ሁሉ ለማድረግ ይስማማል። ኮባ የሳባን ክደት ለመቅጣትና ካዲውን ለማወጣጣት ወደ ቤተሰቧ ማለትም ወደ አልጄሪያውያኑ ይወስዳታል። እንደደረሱም ሐኪም የተባለውን አለቃቸውን በመጥራት ጠረጴዛው ላይ የተዘረጋውን እጇን በተሰጠው መሳሪያ ጥፍሮቿን መንቀል እንዲጀምር ያዘዋል። ሐኪም እያቅማማ እያለ ድንገት በመሃል ሾን ወደ ክፍሉ ገብቶ ኮባን ይዞት ይወጣና ኤሊየት ወንድሙን ቢሊን እንደያዘው ክንዱንም እንደቆረጠበት እጁንም የሚሰጠው ከሆነ ብቻ ቢሊን በህይወት ሊለቀው እንዳሳወቀው ይነግረዋል። ሾን የኤሊየትን አድራሻ ከራሱ ሊቀበለው በመሆኑ አሁን እሱን ለማስወገድ በማቀዱ እንዲረዳው ይነግረዋል። ኮባም ተስማማ። ኮባ እንደተለየው ወደ ሐኪም ሄዶ ሽጉጥ ይሰጠውና ሲመለስ አስወግዷት እንዲጠብቀው ነግሮት ይወጣል። ሾንና ኮባ ያለ የሌለ አቅማቸውን አሰባስበው ኤሊየትን ለማስወገድ ወደሚሰጣቸው አድራሻ ለመሄድ ተዘጋጁ። ሐኪም ኮባ እንደወጣ የሰጠውን ሽጉጥ ወደ ሳባ ይቀስረዋል። ፋዝ በመሃል ገብቶ እንዲረጋጋ ቢጠይቀውም ሐኪም ፋዝን ዞር አድርጎ ሳባን ለመግደል ሲጠጋ የከሰልፍም አጠገቧ ያገኘችው ሳባ ፊቱ ላይ በትና በጣለው ሽጉጥ በወደቀበት ጨርሰዋለች። ፊልሙ ሄሮይኑ ወደ ተደበቀበት ጫካ ይወስደናል። በቦታው ሜሪያን ብቻ ነበረች። እዛ ስትደርስ የዘረፈችው ሄሮይን ከመኪናው ጋር ተሰውሯል። ሜሪያን ሉዋንን ትጠራዋለች። ሄሮይኑ ሉዋን ካልሰረቀው ከሁለት ሰው አያልፍም፣ ወይ ኤድ ወይ ሻነን። ለማንኛውም ግን ሄሮይኑን የጫነው መኪና ማንም ይውሰደው የት እንዳለ ማወቅ እንዲቻል በፊትም ትራከር አስቀምጦበት ነበረ። ሉዋን መኪናውን የዘረፈችው ሻነን ነበረች። ሾን ለንደንን ከያዘ በኋላ እናቱ ሜሪያን እሱን ለመጣል ስታሴር፣ ሻነንም በበኩሏ ሁለቱንም ለመገርሰስ ስታሴር ቆይታለች። ሻነን ይህንን የምታደርገው በዋለሶቹ መዝረክረክ በኢንቨስተሮች የተነጠቀችውን የወንድሟን ደም ለማስመለስ ነበረ። ኤድ ምንም ልጁ ብትሆን ተረጋግታ እንድታስብበት ቢነግራትም የምትሰማ አልነበረችም። ሾንና ኮባ ወደ ኤሊየት እየሄዱ መንገድ ላይ ኮባ ሾንን ሄሮይኑን ማን እንደሰረቀ አወቅ በማለት ይጠይቀዋል። ሾን ምንም ሳይደብቅ እናቱ እንደሆነች መለሰ። ኮባ ቤተሰብ ይክዳል ብሎ ስላልጠበቀ ቢገርመውም ከቤተሰብና ከስልጣን መምረጥ እንዳለበት ሲነግረው ሾን እናቱ ሁለተኛ እንቅፋት እንዳትሆንበት በሚል ሊያስወግዳት ማሰቡን ይነግረዋል። ኮባ በሾን ውሳኔ ደስተኛ ነበረ። ኤሊየት ቢሊን ከኮንቴነሩ አውጥቶ ወደ ሆነ ቦታ እየወሰደው ነበረ። ሾንና ኮባ መገኛውን እስኪልክላቸው አረፍ ለማለት ከአውራ ጎዳናው ይወጣሉ። ነዳጅ ማደያ እንዳገኙ ሾን የሚበላ ነገር አዞ ወደ መጸዳጃ ቤቱ ያቀናል። ከኋላው የኮባ ሾፌር ተከትሎት ገባ።
ኤሊየት አድራሻውን እንደላከለት ያዘዘውን ሁለት በርገር ይዞ ወደ ኮባቀና ኤሊየት የላከለትን አድራሻ ያሳየዋል። ካሉበት 20 ኪሎ ሜትር ርቀት ላይ የሚገኝ ነበር። የኮባ ሾፌር ሲዘገይበት ታጣቂዎቹን እናንተ ቀደሙ ደርስባችኋለን በማለት ይልካቸዋል። በቦታው ኮባና ሾን ብቻ ቀሩ። ሾን ያመጣውን በርገር እየበሉ መኪና ውስጥ መጸዳጃ ሄደውን ሾፌር ይጠባበቃሉ። ኮባ ከሶስት ጉርሻ በኋላ ያነስረው ይጀምራል። ቀጥሎ እጁ አልታዘዝ ቀጥሎ በአይኖቹ ደም መፍሰስ ጀመረ። በሾን እንደተመረዘ ቢረዳም ግን ምንም ሊያደርግ ያልቻለው ኮባ በመጨረሻም ደም ተፍቶ ይሞታል። ሾፌሩ ከደቂቃዎች በፊት ሾን መጸዳጃ ቤት ውስጥ አስወግዶት ነበር። ሾን ኮባን እንዲገድለው ያዘዘው ኤሊየት ነበር። ወንድሙን ማየት የሚፈልግ ከሆነ ኮባን እንዲያስወግድ በነገረው መሰረት ደውሎ ስራውን እንደፈጸመ አሳወቀ። ኤሊየትም የመገኛውን ትክክለኛ አድራሻ ይሰጠዋል። በዚህ ሁሉ ቢሊ መኪና ውስጥ ያያትን ቡለን መፍቻ ኤሊየት ሳያየው ደብቆ ይዛታል። መሸ። ኤድና ሻንን ከልጇ ጋር በተደበቁበት ሆቴል የሉዋን ታጣቂዎች መተው ፓርክ ያደርጋሉ። ኤድ አልቤኒያውያኑ እንደሆኑ አውቋል። ሻንንን እንዳሳወቃት ወደ ውስጥ ገብቶ ተደበቁ። አልቤኒያውያኑ ሄሮይኑን የጫነው መኪና አግኝተው ሲከፍቱት ባዶ ስለነበረ ይኖራሉ ብለው ወደ ተጠረጠሩት ክፍል ሰብረው ይገባሉ። ድንገት ቀጥሎ ካለው ክፍል የሚጮህ የማሽን ድምጽ ተሰማ። በመቀጠል የጥይት ናዳ ያለማቋረጥ ይዘንብባቸው ጀመረ። የሉዋንን ታጣቂዎች ወንፊት ሲያስመስሏቸው ሉዋን ከውጭ ሆኖ ሲመለከት ነበር። ኤድ ደውሎ ከዚህ የበለጠ ሌላ ደም መፋሰስ እንደማይፈልግ ወደ ልጆቹና ሚስቱ እንዲሄድ ሜሪያንን በተመለከተ ግን እንደሚያናግራት ነግሮት ሉዋን ይመለሳል። ሾን ኤሊየት የሰጠው አድራሻ ከመሸ ነበር የደረሰው። ከመኪናው ወርዶ እጁን አንስቶ ይጠጋና ተመልሶ ለምስክር የገደለውን የኮባን ሬሳ ይዞ ይመለሳል። ኤሊየት እንዳረጋገጠ በተራው ቢሊን ይዞ ቀረበ። ቢሊን ያንበረከከውና ሾን መታጠቁን እንዳረጋገጠ መሳሪያውን ያስጥለዋል። በመቀጠልም እንደ ወንድሙ እንዲንበረከክ ያደርገውና ሾንን ለማሰናበት መጠጋት ይጀምራል። በድንገት ቢሊ ከመኪናው ያነሳትን ቡለን መፍቻ በኤሊየት ጎን ድጋሚ በመዳፉ ይለቅበታል። በዚህ የተዘናጋው ኤሊየት ከሾን ሌላ ጥቃት ይደርስበትና ረዘም ላለ ቆይታ ድብድቡን ያጣድፉታል። በመጨረሻም ኤሊየት ነበረ ብልጫውን የወሰደው። ሾንን በገመድ አንቆ ያንጠለጥለውና እሱን መግደል አንጀቱን እንደማያርስለት ይልቁንም በህይወት አቆይቶ የለፋበትን ሁሉ አንድ በአንድ ለንደንን ጨምሮ ሲወስድበት እንደሚያሳየው ይነግረውና እግሩ ስር ጎማ አድርጎለት ቢሊን ይዞ ከቦታው ይሰወራል። በሚቀጥሉት ቀናት የለንደን አዲሶቹ ገዥዎች በጠረጴዛ ዙሪያ ይቀመጣሉ። ኤሊየትን ጨምሮ ኤድ፣ ሉዋን፣ ሻንን፣ አልጄሪያውያኑ፣ ሌሎች ጋንጎችና በመጨረሻም ሜሪያን። ፊልሙ እዚህ ላይ አያበቃም። ሾን በተንጠለጠለበት በፖሊሶች ተይዞ ይታሰራል። አሲፍ በለንደን የነበረውን አቅም በማጣቱ ስለተበሳጨ ከአንድ ሰው ጋር ለንደንን የራሱ ለማድረግ ያቅድ ጀመረ። ያ ሰው ላሌ ነበረች። ስትከታተሉት የቆያችሁት ጋንግስ ኦፍ ለንደን የተሰኘ የአክሽን ትሪለርና የክራይም ድራማ ዘውግ ያለው ተከታታይ ፊልም የሲዝን 2 የመጨረሻ ክፍል ኤፒሶድ 8 ባጭሩ ነበረ። እንግዲህ ጋንግ